ሰሞኑን ውይይት እያደረግን ነው ከሁሉም የሃይማኖት ተቋማት ጋር እና የወንጌላውያንም እንደ አንድ ስብስብ ዛሬ ለማግኘት ነው ያሰብ ነው የመጣችሁም ለመጡትም ላልመጡትም ታሳቢ አድጋችሁ ማንኛውንም ሀሳብ ማንሳት ትችላላችሁ ስለተሰጠኝ እድል ከልብ አመሰግናለሁ እግዚአብሔርንም ስለ ዛሬው ቀን በእውነት እጅግ አርጌ አመሰግናለሁ ለምሳሌ የምናቃቸው ነገሮች ሰው ሪሊ ይሰራቸዋል ወይ ብለን የማናስባቸውን ነገሮች ከእርሶ ተምር ያለው ለምሳሌ ልብ የሚነቁ ነገሮች እንደ ሰው መንግስት እንደዚህ መሆን ይችላል እንደ ብዬ የማስባቸው ነገሮች የእናቶች ቤት አፍርሶ መስራት ድሮ ባህላዊ ነገር ነው ይመስለኝ ለካ በመንግስት ይቻላል የዛውንቶችን ቤት አድሶ ደስተኛ ማድረግ በጣም ነው እውነት ለመናገር ልብ የሚነቀው ይህ ሁሉ ነገር ሌሎች ማላነሳቸው ብዙዎች ያነሳሉ ብዬ ተስፋ ማድረጋቸው ነገሮች እንደተጠበቁ ሆነው እኔ ይህንን አጋጣሚ ካገኘው ትንሽ ሀሳብ መስጠት ፈልገው በክልል መንግስታት እና በዞን በከተማ ላይ እንደው እርስ የሚሰሩትን ኮፒ ቢመጣ ብዙ ነገር ይቀንሳል የሚል ሳቢ ውስጥ ያለ ኮፒው ራሱ ቢመጣ ለምሳሌ በየከተሞቻችን ምናል ለአዛውንቶች እንደዛ ቢደረግ በጣም ከፍተኛ ለውጥ ያመጣል ብዬ ስለማምን ነው እነኛ ወደ ታሽ ቢወርዱ እዚህ የሚደረገው ጉዳዮች ወደ ታሽ ቢወርዱ ከፍተኛ ለውጥ ያመጣሉ ብዬ በጣም አስባለሁ ስለተሰጠኝ ድል ከለባ አመሰግናለሁ የማዕከላዊ ሰሜን ኢትዮጵያ ሲኖዶስ ፕሬዚደንት ሆኜ አገለግላለሁ ይህን እድል አግኝተን ከእርስ ጋር በእንዲህ አይነት መልኩ ቁጭ ብለን እንድንመክር እንድንወያይ ይህን እድል ስላገኘን ከልቤ እኔም ማመስገን እፈልጋለሁ ትንሽ ከሪፍሌክሽን ብጀምር ሰሞኑን ትላንትናም ዛሬም ባየናቸውና በጎበኘናቸው ነገሮች እጅግ ተደንቀናል በጣም አስደማሚ የሆነ ስራ ትውልድን አልፎ የሚሄድ በዘመን ቅብብሎች ውስጥ ኢትዮጵያን ከፍ አርጎ ሊያሳይ የሚችል መሰረቱ እጅግ የጸና በተደጋጋሚም በሚዲያም እንደሚነገረው ለኢትዮጵያ ብቻ ሳይሆን ለአፍሪካም ኩራት የሆነ ስራ ተመልክተናል ከዛ ባለፈ እንደተባለው ጥያቄዎች ላይ ትንሽ ፎከስ ላድርግና አንደኛው በደርግ ተወስደው የነበሩ ቦታዎች አሉ የወንጌላውያን አማኞች ቦታዎች አሉ እንዲሁ ከመካነ ኢየሱስ ለማንሳት በደሴ ከተማ ከራሴ እንግዲህ እና የምንትዋብ አዳራሽ ሆስቴል አለ ሙሉ መረጃዎች በእጃችን ላይ ያሉ ፕላንም ካርታም ሁሉ መረጃዎች እጃችን ላይ ያሉ እንዲሁ የጅማ ሆስቴል ተመሳሳይ ችግር ነው እንዲሁም ካራቆሪ ያለው ጉድ ሸፐርድ ሌሎችም ቤተ እምነቶች ላይ ያሉ ቦታዎች በጉጉት የምንጠብቃቸው ከእርስ ጋር መልስ የምንጠብቃቸው ነገሮች ናቸውእና ከዛ ጋር ተያይዞ በወንጌላ አማኞች ላይ ቤት በብዙ ቦታ ላይ ያለ ስደቶች ግድያዎች ቦታ ማጣት የቅብር ቦታ ማጣት በተለያየ ስፍራ አለ የእኛን ባነሳ በወለጋ ብቻ ወደ ከመቶ ሰባ በላይ ቸርቾች ተቃጥለዋል አምልኮ ላይ ያሉ ተዎች ተገለዋል እንደዚህ አይነት በተለያየ ቦታ ላይ ያሉበት ሁኔታ አለና እነዚህን ነገሮች እንዴት ነው አድሬስ ማድረግ የምንችለው መፍታት የምንችለውን ብዬን ማንሳት ነው ምፈልገው ስጠኝ ምድል አመሰግናለሁ እግዚአብሔር ስለ ተሰጠኝ እድል እንጂ ጋር የተከበሩ ጠቅላይ ሚኒስቴራችን ከአፋር ክልል ነው የመጣሁት አቶ አበራ ያው ከመጣንበት ጊዜ ጀምሮ ያየነው እይታ የተመረከት ነው መልከታ ይሄን አስደማምና አስደናቂ ነገር በማታችን ኮርተናል ስለዚህ እግዚአብሔር ዘመኔ ሊባርክ ለማለት እፈልጋለሁ ከዛ በመቀጠል በአፋር ክልል ላይ አፋር ክልል የሰላም ቀጠና የሰላም አምባሳደር ሆኖ ሳለ አሁን በጥቂት ቦታዎች ላይ ማለትም በከሰም በመልካሰዲ ቤተ ክርስቶናቻችን ከዘጉ አመት አስቆጥሯል ይህን ጉዳይ ከሰላም ሚኒስቴር ጋርም ተነጋግረን ተዋይተን ጉዳዩ መሬት ወርዶ አካል አለበሰ በአሳይታ ሙሉ ወንጌል ቤተ ክርስቲያን ተዘግተዋል ስለዚህ ጠቅላይ ሚኒስቴር ይህንን ጉዳይታችሁ ተመልክታችሁ ይህንን አፋጣኝ መልስ እንድሰጡን አደራ ለማለት ፈልጋለሁ ምክንያቱም የአፋር ህዝብ ማንም ብሔረሰብ መብቶ ተከብሮ ሰብአዊ ክብሩ ተጠብቆ ጉድፈቻ ልጅ ሳይሆን አንገፋ ልጅ ሆኖ የምኖርበት ክልል ነው የፌዴራል መንግስት ትኩረት ሰጥቶ አደራ ለማለት እፈልጋለሁ አመሰግናለሁ በመጀመሪያ ለዚህ የተከበረ ቀን ያበቃንን ኔ ከዛ በመቀጠል ክቡር ጠቅላይ ሚኒስቴር በዚህ ማለዳ በመካከላችን በመገኘት ስለ አካባቢያችን ስለ ሀገራችን ከወንጌል አማኞች ለመስማት ይህንን እድል ስላሰጡን ለማመስገን እፈልጋለሁ ትላንትና ያየነውን ስና የነበረውን እድል አግኝተን መተን ከማየታችን በፊት ገና ወደ ስልጣን እንደመጡ ከምናገሩም ከምሰሩም እንደገና ከሚያስተምሩም ሁኔታዎች ተነስቼ ሳይ ልክ እንደ አንድ የፖለቲካ መሪ ሳይሆን እንደ አባት እንደ ወንድም የአገር ፍቅር የህዝብ ፍቅር እንዳለው ሰው ሆኖ ነው ማገኘትና የሚያስተላልፉት መልእክቶች ትምህርት ሊሆኑ የሚችሉ ለእኛም አቅጣጫ ማሳየት የሚችሉ ሆኖ ነው የማገኘው ትላንትና መተን ደሞ ያየኋቸው ነገሮች በዚህ አይነት ሁኔታ ውስጥ ኖ ይህንን ትልቅ ስራ መስራት ማለት ለአገር ያለው እምቅ የተከበረ ነገር በውስጦ ያለው መሆኑን ያየሁበት ነው እኔ ያለኝ እንግዲህ ከዚህ ቀጥሎ ያለኝ አንድ ሶስት ጥያቄ እንደ ወንጌል ማይበረሰብ እንግዲህ በአዲስ አበባ ከተማም ሆነ በሌሎች ክልል ከተሞች የወንጌል ማይበረሰብ ወይም ደግሞ የወንጌል አማኞች ለምንድን ሰፊ ቦታ የወንጌል ማይበረሰብን አገልግሎት የሚገልጽ የወንጌል ማይበረሰብን አንድነት የሚገልጽ የራሳችን የሆነ በዚህ ከተማም በሌሎች ከተሞችም የጋራ የሆኑ ከየቤት እምነቶቹ ውጭ ማለት ነው የጋራችን የወንጌል ማይበረሰብ እንደ ጥላ የሚታይ እንደ ምልክት የሚታይ ቦታዎች ለምንድን ነው ያልኖረን ፓስተር ደበላ አባላለው ስለነበረን ጊዜ አመሰግናለሁ አመሰግናለሁ ክቡር ጠቅላይ ሚኒስትር እንግዲህ እንዳታመሰግኑ ምስጋናዊ ቆይ ብለው ነበረ እንዳናመሰግን ባናመሰግን አግባብ ነው ብዬ አላስብም የተሰራውን መልካም ነገር መልካም ነው ማለት የጎደለ ነገር ካለ ደግሞ በሱ ላይ ይሄ ጎሏል ብሎ መናገር አግባብ ስለሆነ በተለይ ሰሞኑን እየተደረገ ያለው ሁሉንም ቤተ እምነት ይሄን ያን ሳይል ለማነጋገርና ከእምነ ሃይማኖት መሪዎች ጋር ለመመካከር እየተደረገ ያለው ነገር እጅግ የሚያበረታታል መንግስት ከህዝቡ ጋር ቅረብ ብሎ መወያየት ህዝቡን መስማት ማዳመጥ አዳምጦ ደግሞ ያንን የሰማውን ነገር መሬት ላይ በማሳረፍ ዙሪያ ላይ ሊሰራ እየተሰራ ያለውም ሊሰራ የታሰበውም በእኛ በኩል እጅግ የሚያኮራ የሚያስመሰግን ስለሆነ እግዚአብሔር ስጥልን ማለት ወዳለሁ አግባብ ስለሆነ በሌላ እንግዲህ ብዙ ተነካክቷል ና ብዙ መቆየት አልፈልግም እርስዎንም የሚያሳስበ ህዝባችንም ደግሞ እንቅልፍ የሚነሳው ነገር ቢኖር ከሰላም ጋር የተያያዘው ጉዳይ ስለሆነ ይሄ ስለ ሰላም ብዙ ጊዜ ይጠየቃል ወደ አንድ አቅጣጫ ይጠቆማል ና የሰላም መደፍረሱም የሁላችንም ሀላፊነት አለ ከሌ ነው ብለን አንድን አካል ብቻ የምንጠይቅበት ሳይሆን ገብቶንም ይሆን ሳይገባ ሆን ተብሎም ሆነ ባለማስተዋል ችግሮቹ ሁላችንም በችግሩ አስተዋጽኦ አለን ድርሻል ስለዚህ ድርሻ ካለን ደግሞ የመፍትሄውም አካል መሆን የግድ ይሆናል በእኛ በኩል እንደ ወንጌላውያን ያንን ሀላፊነት ተወጠናል ብለን አናስብ መስራት ያለብንን ያህል አልሰራንም የሞከርናቸው ጥቃቅን ነገሮች ሊኖሩ ይችላሉ እነሱን አጎልብቶ ለመሄድ ይበልጥም ደግሞ ከመንግስትን እንደዚሁም ከሌሎች የሃይማኖት ተቋማት ጋር አባቶች ጋራ ቁጭ ብለን ተመካክረን የጋራ ሀሳብ ላይ አቋም ላይ ደርሰን ይሄ መልካም ነው ይሄ ልክ አይደለም ብለን ተማምነን በአንድነት ቁመን በዚቻ ሀገር ዙሪያ ላይ መስራት አለብን ብለን እናምናለን ስለዚህ የወንጌል አማኞች አብያተ ክርስቲያናት ካውንስል በምሁራን በእውቀት የተካኑ በልምድ የተካኑ ወገኖች ያሉበት የሰላም ኮሚሽን አዋቅረን እንቅስቃሴ እየተካሄደ ያለው እርግጠኛ ነኝ ተስፋም አደርጋለሁ መንግስት በምናደርገው በዚህ አገልግሎት ዙሪያ ላይ ሙከራ ውስጥ በሩን ከፍቶ ከእኛንም የሚያስፈልገውን ድጋፍ ይሰጠናል ብለን እናስባለን ሌላው በጣም የረሳውት ነገር መረሳት የሌለበት በፍጹም ልንረሳው የማንችል የታሪካችን አካል ለመጀመሪያ ጊዜ በኢትዮጵያ ምድር ወንጌላውያን ህጋዊ እውቅ ሰውነት ኖሯቸው ማየታችን የዚህ ደግሞ አካል መሆናችን ከዚህ በላይ ደስ የሚያሰኝ ነገር የለም ስለዚህ ይህን የምንልበት ምክንያት ሌላ አይደለም ለዚህ ይሄ እንዲሆን ብዙ አባቶች እናቶች ዋጋ ከፍለዋል እነሱ አልፈዋል እኛ በህይወታል እና ይሄንን ማየትና መስማ ከዚህ የበለጠ ምንደስታለ እጅግ ደስ ብሎናል በሌላ በኩል ግን ምላሽ የሚያስፈልጋቸው ጉዳዮች አሉ ብዙ ጊዜ የኢትዮጵያ ወንጌል አማኞች አንዳንድ ከርሶ ጀምሮ የአባል የሆኑ በከፍተኛ መንግስት ኃላፊነት ላይ ስላሉ የተለየ ፌቨር የተደረገልን ከሌሎች የበለጠ ነገር ለእኛ የሆነልን ተደርጎ ነው የሚነገረው። ይሄ በጣም መቼም ቆም ብሎ ለሚያስብ ለሚያስተውል ሰው ይህን መረዳት ያቅተዋል ብዬ አላስብም እንዳውም እኛ እኛም ተሰቅቀን ጥያቄ ለማቅረብም እንዲህ ይባላል እያል ማቅረብ ያለብንን ሳናቅር መናገር የነበረብን ሳንናገር ዝም ብለን ቆይተናል ከዚህ በኋላ ግን አናደርገው ትናንሽ የበሬ ግንባር የምታሃል መሬት የሚሰጠው ማን ነው መቃብር ቦታ ማን ነው በዚች ሀገር ላይ የሚከለከለው በተለያየ ቦታ እኳ ዜጎች እኮ ከዚህ ያነሰ ሀገር ምን ታደርግላቸዋለች የመቃብር ቦታ ከመከልከል በላይ ምን በደላል እና ይህ አግባብ አደለም ለሌሎች የሚሰጠው ለእኛ ሊሰጥ ይሄ የግድ አንዳንድ ወገኖች አንስተዋል ለበደርግ ጊዜ የነበርን ሰዎች እናቀዋለን እስካሁን ድረስ ያልተመለሱ መመለስ የነበረባቸው ያለ ህግ ያለ አዋጅ የተወረሱ ንብረቶች መመለስ አለባቸው የፍትህ ጉዳይ ነው ፍትህ መሬት መርገጥ መቻል አለበት በሌላ በተጨማሪ ክቡር ጠቅላይ ሚኒስትር በአንዳንድ ቦታዎች ያለው ተጽኖ በተለይ ሀላባ ስልጤ አካባቢ ላይ ቅድም ሌሎች ስለተጠቃቀሱ ያመን መድገም ስለማያስፈልግ እስካሁን ድረስ ቤተ ክርስቲያኑ ፈርሶ እቃው ተወስዶ መልሰው እኳ እንስራ ግድ የለም ብለው ቢጠየቁ እስካሁን መስራት አልችም ለምን ለምን ይሄ ይሆናል በተረፈ ግን የተሰራ ስላለው ነገር እናመሰግናለን እግዚአብሔር ይባርከውት ደስ ብሎና እናመሰግናለን በመጀመሪያ ስለ ሰሰጠኝ እድል አመሰግናለሁኝ ከሁሉ በማስቀደም ማመስገን የሚገባኝን ነገር ራሴንም ኮሚኒቲያችንንም በመሞከል ሳላመሰግን ባልፍ ኃጢአት እንዳይሆንብኝ እፈራለሁ ወደ ስልጣን ከመጡበት ማግስት ጀምሮ ኖትሰብል የሆነ ይሰሩት የነበረው አንዱ ስራ እያንዳንዱ የእምነት ቤት ውስጥ በውስጣቸው ያሉትን ልይነቶች ፈተው በጋራ ጠንክረው የተደራጁበትን የሃይማኖት ስራ እንዲሰሩ በፍጹም ቅንነት የበክሎትን አስተዋጽኦ በሚታይ ሁኔታ ሲሰሩ ቆይተዋል ለኛው ማህበረሰብ ለወንጌላውያን አማኞች እንደዚሁ አንድ ሆነን በጋራ የሃይማኖት ስራችንን እንድንሰራ ሀገረ መንግስት ግንባታም ላይ እንድንሳተፍ ያበረከቱት አስተዋጽኦ ቀላል አልነበረም ከዚህም የተነሳ እግዚአብሔር የተመሰገነ ይሁንና አሁን ዛሬ በዚህ ማለዳ በዚህ ስፍራ በፊቶ ተሰባስበን ባለንበት ጊዜ በምክሮት ብዙ ጊዜ ስሉ እንደነበረ በአንድ ላይ በዚህ በካውንስሉ መድረክ ተደምረን ያለን የድምራችንን ውጤት ደግሞ የጋራ አድርገን ያሉ እድሎችን ሲዝ ለማድረግ ዳድሮቶችን ደግሞ በጋራ ለመከላከልና ለመመከት ከመቼም ጊዜ በተሻለ ፖዚሽን ላይ ነው ያለ ነው ለዚህም ስላበረከቱት አስተዋጽኦ እግዚአብሔር ባርኮት በጣም ልናመሰግኖት እንወዳለን ቅድም ሲባል እንደነበረ ዛሬም ቢሆን በአራቱም ማዕዘናት የሚደርሱብን ስደቶች እንዲህ የሚባሉ አይደሉም እና መንግስቶት ለዚህ ትኩረት ሰጥቶ እነዚህን ችግሮች እንዲፈቱ ሊያደርግ ይገባል የሚል ጩኸት አለ እንደ አላባ ባሉ ስፍራዎች እና በአራቱም ማእዘን ይሄ ቅድም ሲነገር እንደነበረ ስደቱ እንደቀጠለ ነው ያለውና ይሄ ነገር ታሳቢ ቢደረግ መልካም ነው እኛ እንደ ወንጌላዊያን መንፈሳዊ ማህበረሰብ ብቻ ሳንሆን ከፀሐይ በታች በዚሽ ምድር ላይ ሳለን ማህበራዊ ኢኮኖሚያዊና ፖለቲካዊ ማህበረሰብም እንደመሆናችን በሀገረ መንግስት ግንባታ ላይ ተገለን ልንኖር አንችልም አልኖርንም ልንኖርም አንችልም ስለዚህ ፖለቲካውም ላይ ኢኮኖሚውም ላይ ማህበራዊውም ላይ መንፈሳዊውም ላይ ተሳትፎ ይኖረን ስለዚህ ፖለቲካው ላይም ኢንቮልቭመንት ሊኖረን እንደሚገባ ይሄ ናቹራል ተደርጎ ሊቀበል ሰዎች ሊቀበሉት የሚገባ ጉዳይ ነውእና አዲስ ናሬቲቭ ና አዲስ ባህል ሊፈጠር ይገባል ከኛ የወጡ ወንጌላዊያን አማኝ የሆኑ በመንግስት ኃላፊነት ላይ ያሉ ሌሎቹ በግልጥ ማንነታቸውን ገልጠው በበዓሎቻቸው ላይ ከህብረተሰባቸው ጋር ተሰባስበው ሳይሳቀቁ የት ግን የመንግስት ኃላፊዎች ሆኖ እንደሚኖሩ እኛም እየተሳቀቅን እነሱም እየተሳቀቁ የምንኖርበት አይነት የተፈጠረ ኢንቫይሮንመንትና ባህል ይሄ ኢንቴንሽናሊ ተፈጥሮ ራዲኬት መደረግና መወገድ እንዳለበት በአዲስ ባህል መፈጠር እንዳለበት እናምናለን ሌላው ማንሳት የምንፈልገው አሁንም በኦሮሚያ ክልል ላይ የሰሚ ጆሮ ያጡ የአብያተ ክርስቲያናት ብዙ ችግሮች አሉ ደብረ ዘይት የሙሉ ወንጌል ቤተ ክርስቲያን ፕሮፐርቲ ተቀምቶ ወይም ታግቶ ነው ያለው እንዲሁም የቃለ ህይወት ቤተ ክርስቲያን ለአመታት ለዴኬድስ የተመለከበትና ንብረት ሆኖ ህጋዊ ንብረት ሆኖ የነበረ እንደዚሁ ችግር ላይ ነው ያለ ነው እንደዚሁ የመካን ኢየሱስ አለ እነዚህ ላይ ብዙ ብለን ያሉትን የክልል መንግስታት ለማነጋገር ና ይህን ለመፍታት ሞክረን ተንጠልጥሎ ያለ ጉዳይ ስለሆነ አሁንም ፌዴራል መንግስት በዚህ ጉዳይ ላይ ጣልቃ ገብቶ የህዝባችንን ጩኸት እንዲመልስ እንጠይቃለን አመሰግናለሁ እሺ ስለተሰጠኝ ድል በጣም አመሰግናለሁ ትላንትና ባየነው ነገር እጅግ ደስተኞች ነን እየተሰራ ያለውን ስራ እግዚአብሔር ባርክ የሚሰሩትን እጆች እግዚአብሔር ያበርታለ ማለት ወዳለሁኝ ዛሬም ላቀርብ የምፈልገው ጥያቄ የስነ መለኮት ተቋሞቻችን እውቅና በሚመለከት ጉዳይ ነው መጽሐፍ ቅዱስ ኮሌጆቻችን ሴሚናሪዎቻችን ከሀገር ውጭ ባለ ተቋማት ነው እውቅና እያገኙ ያሉት እነዛ እውቅና ሰጪ አካላት ደግሞ የሎካል ላንጉጅ የሚሰጠውን ትምህርት እውቅና ይሰጡ ስለዚህ ትምህርቱ ውስን ይሆናል ማለት ነው የስነ መልኮት ተቋሞቻችን ብቃታቸው በጣም ከፍተኛ ነው በላይብራሪ ቢሆን ባላቸው ዝግጅት በአስተማሪ ብቃት ባላቸው ይዞታ እንደዚህ ግን ከአለም ዙሪያ ተማሪዎች ተሰብስበ መምጣት አልቻሉ ምክንያቱም እዚህ እውቅና ስለሌለን ስለሌላቸው ማለት ነው እውቅና ማግኘቱ በሁለቱም መንገድ ይረዳል አገር ውስጥ የሚሰጠውን ሎካል ላንጅ የሚሰጠውን ትምህርት ያበረታታል ከአለም ዙሪያ ደግሞ ተማሪዎች መጥተው እንዲማሩ ያደርጋል ከኢትዮጵያ ብዙ የሚማሩት የሚቀስሙት ነገር ይኖራል ማለት ነው እርስዎ ጥያቄዎቻችንን ሰምተው አቅጣጫ አስይዘዋል ጥናት ተጠንቷል በጣም ጥልቀት ያለው ጥናት በጣም ግሩም የሆነ ጥናት ነው እውነት ለመናገር ግን ቆሟል ወደፊት መሄድ አልቻለም ስለዚህ ይህንን በአክብሮት መጠየቅ እፈልጋለሁ ወደፊት እንዲሄድ እንታደርጉ አመሰግናለሁ በእንዲህ ያለ ሁኔታ ደግሞ የውስጥ የውስጣችንን እንድንናገር ስለተፈቀደልን ክቡር ጠቅላይ ሚኒስትርን አመስግነን አናበቃም ይሄ እድል የማይገኝ ስለሆነ በውድ ዋጋ የተገኘ ስለሆነ አክብረ ብንይዝ ብንይዝና ብንገለገልበት መልካም እንደሆነ ይሰማኛል ክቡር ጠቅላይ ሚኒስትር እኔ ከሁሉም እዚህ ካሉት ሽማግሌው ስለሆንኩኝ እንደ ሽማግሌ ስለ ሽማግሌ ስለ ሽምግልና የሚያስ የሚያስከፋ አይመስለኝም የኢትዮጵያ ባህል በሀገር ሽማግሌ የታነጸና የታወቀ የተለመደ ስለሆነ የሀገር ሽምግልና ደግሞ የሚሰራው በእርቅና በሰላም እንደመሆኑ መጠን እንድንታሰብና ጠቃሚ ሪሶርስም ስለሆነ ሆን ብለን ስለምናምን እኔ የሀገር ሽማግሌዎች ሰብሳቢ ንኝና ክቡርነት ሆነ የምንጠይቀው ይህንን ጠቃሚ ሪሶርስ ብለን የያዝነውን የመጨረሻችንን ልናደርግ ልንረዳ የምንችለውን ልናደርግ እንፈልጋለን እና የክቡር ጠቅላይ ሚኒስትር የሽማግሌዎችን ጥያቄ እንዲመልሱልን ሽምግልን ሽማግሌዎች እንሁን እንሸምግል ብለን ነው ሌላ ነገር የምንጠይቀው ነገር የለም በተቻለ መጠን የአገር ጉዳይ የሰላም ጉዳይ ከተሰራው እኩል መታሰብ ያለበት ነው ብዬ ነው ማምነው አብረነወት እናገልግል ለማለት ነው እግዚአብሔር አብዝቶ ይባርክልን እጅግ በጣም አመሰግናለሁ ግርማህና ነው ይባላለሁ በመሰረቱ አስተማሪና ሰባኪ ነኝ አስቀድሞም ቢሆን ክርስቲያኖችም ሆነን ሰላም የለም ሰላም የለም በማለት ኑሮ ተወደደ በማለት ኑሮን ሆን ብለው ያስወደዱት ሰላምን ያፈረሱት ሰዎች ድምፅ ማጉያ ሆነን እያየው ይቆጨኝ ነበር ታያላችሁ የዚህ የልጃችን አገልግሎት እንድዚህ ቢትሉም ኢትዮጵያን ያሸልማል በሕይወቴ ዘመን አ ያለሁ እያልኩ ነበር ፎካከር ነበር ያ ሆኖ አየን ስለዚህ ኢትዮጵያ ትሸልማለች ምስጋና ብቻ ሳይሆን ትሸልማለች ኢትዮጵያ እንደገና ወደ ሰላም ጉዳይ ሳልፍ ሰላምና ይሄ የሰላም መዘፋትና የኑሮ ውድነት አለመቀፋዊ እንደሆነ እኛ ማወቅ አለብን እኛ አውቀን ማሳወቅ አለብን ለዜጎቻችን በየአካባቢያችን ለህዝባችን ከዩክሬንና ከረሻ ጦርነት ጀምሮ የማዳበሪያ የስንዴ የሌሎችም አገልግሎቶች በአለም ሁሉ ላይ ሌላ ደግሞ የአየር ጠባይ መለዋወጥ ሰባት ዘመናዊ ቀፎ ነበረ ንብ በአዲስ አበባ ምድር አስራ አንድ ዘመናዊ ቀፎ ነበር የአየር ጠባይ መለዋወጥ በጣም ኒቦችን ሳይቀር እንዴት እንዳስቸገረ ጭናት አለ ለምንድን ነው ምናስተጋባው የሌሎችን በተለይም በሰላም ጉዳይ እኛ የምናምነው የሰላም አለቃ ነው የሰላም መልእክተኞች ነን የሌሎች ድምፅ በመሆን ፋንታ የሰላም መልእክት ለምን አናዳርስም በቤታችን ካለ በልባችን ካለ ለምን የሰላም መልእክተኛነትን ተልእኮ አንወጣ በየሰፈራችን ከቤታችን አንስቶ አሪፍ ነጋዴ የተወደደውን ነገር ነው በገበያ የሌለውን ነገር ነው ካለበት አምጥቶ የሚቸረች የሚያዳርሰው ትርፍ የሚያገኘው የባትሪ ጥቅም ጨለማ ባየለበት ነው የሚታወቀው እኛ የሰላም መልእክተኞች ነን እያል በሰላም ጊዜ ሰላም መልእክተኞች መሆናችን ጣይማ አጥቶ የነበረ አሁን ሰላም የለም የሰላም ጨለማ ነው በሚባልበት ጊዜ ለምንድነው ነው የእኛን ብርያን ቦግ አድርገን የማናበራ በቤታችን ከሌለ በመጽሐፍ ቅዱስ ጠቋሚነት ካለበት በጸሎትና በጥናት አምጥተን ለምንድነው ሰላምን ሰላም ላይ እንዲኖር የማናደርገው በዚህ ፋንታ አሜሪካ እሸሻለው አገር ይለውጣለሁ የሚሉትንም ሰዎች ሰምቻለሁ አሜሪካ ምን ሰላም አለ አሁን ዘመኑ አልቆባታ ምን ሰላም አለ በእያንዳንዱ ቤት ጠመንጃ አለ አባት ልጅ ሴት ልጅ ሳትቀ አእምሮ የነቃበት ከጓዳ ጠመንጃ ይዞ ሄዶ ተማሪንና አስተማሪን በአንድ ጊዜ ነው ሙልጭ የሚያደርገው አገር ጠቦባት ጨረቃ ላይ ለማጓጓዝ እያቀናች ይመስላል እሷን መሻሻ አጥታ ባለችበት ይህንን አክብረን ይህንን አልሚተን በመጠቀም ፋንታ እንዴት ነው ሌላውን የምንመኘው እኛ የሰላም መልእክተኞች መሆን አለብን የሚል ቅንያት አለ ስለ ኑሮ ደግሞ ስናስብ አገሩ ለምለም ነው በእኛ ግቤ አሁን ጥቂት ባለን በራሳችን ይዞታ ላይ ጥቂት ዶሮዎች ይዘናል እንደውም አንዳንድ ጊዜ ማንትያ አስኳል ይወጣል ከአንድ እንቁላል በሰፈራችን በየሱቆቹ አስራ ሁለት ብር ነው ከእኛ ግቢ በአስር ብር እንሸጣል አሁንም በቅርባችን ያላችሁ ይኸው ማስታወቃ ሰራሁላችሁ መጣችሁ ከእኛ ግቢ ስለዚህ አሁን ኢኮኖሚም በጠፋበት ጊዜ ለምንድነው ነው ለመሙላት እኛ ተግሰን የማንሰራው የተወደደውን ነገር እንዲኖር የማድረግ መለኮታዊ አስተምሮም አለ መጽሐፍ ቅዱሳሪው መመሪያ አለ ሊስራ የማይወድ አይብላ ይላል ለምንድነው ነው ጉድለቶቻችንን በስራ የማንሞላው ሰላምን በሰላም አምባሳደርነት ኢኮኖሚን በልማት ጀግንነት የልጃችንን ፈለግ ተከትለን ምክሩን ተቀብለን ለምንድነው ነው ጉድለቶችን የማንሞላ ይሄ ከሆነ ኢትዮጵያ እንደገና ትሸለማለት አመሰግናለሁ እጅግ በጣም አመሰግናለሁ ክቡር ጠቅላይ ሚኒስቴር ስሜ ደቻሳ ይባላል የመጣሁት ከዚሁ ከአዲስ አበባ ከኢትዮጵያ ወንጌላዊ ክርስቲያናት ህብረት ነው እኔ ማንሳት የፈለግኩት እንዲሁ ራሳችንም እንደ ኤቫንጀሊካል ኮሚኒቲ ራሳችንም እንድናይ ሌሎችም ሃይማኖቶች አይ ቲንክ የውስጣችን አንድነት መላላት በውስጥ አንድ አለመሆናችን በውስጥ በራሳችን ሰላም አለመኖሩ አይ ቲንክ ሰላማችን ወደ ሌላው እንዳይሄድ ጫና ያደርጋል አቅም ያሳጣል የሰላም መልእክታችን ጉልበት እንዳይኖረ ያደርጋል የሚል እምነት ስላለኝ እሱን አይ ማጠናከር በደንብ መስራት ያስፈልገናል የሚል ለራሳችን እግረ መንገድ አደራ ለማለት እፈልጋለሁ ሌላ ተነስቷል ከዚህ የተለያዩ ጥያቄዎች ወገኖች አንስተዋል ምናልባት ክቡር ጠቅላይ ሚኒስቴር የዚህ የመሬት አሰጣት ጉዳይ በዚህ በርሶ ዘመን ኢቫንጀሊካልስ ሪኮግናይዝድ ከመደረግ አልፎ የአምልኮ መሬት ውሰዱ እስሪሶርሱ አናሳ በሆነበት በሌለ ሁኔታ ግን ኑ ተብለን መሬት ማግኘት እጅግ በጣም የሚያስደንቅ የሚያኮራ ደስ የሚያሰኝ ነው ለዛ ትልቅ ምስጋና አሎት ጎን ለጎን ግን ከተሰጡን መሬቶች አብዛኞቹ በእግድ ነው ያሉት በተለያዩ ተግዳሮት አንዳንዶቹ በእውነት የሚያስደንቅ ነው የሚያልፉበት አገልጋዮቻችን የሚያልፉበት ተግዳሮት እሱን እንደው በቅርበት የሚያውበት እድል ቢኖር ቢረዱን የሚል ሀሳብ አለን አንድ ኢንቨስቲጌሽን ቲም አለ የተቋቋመ እዛ ውስጥ አለው እና ስንሰማ በጣም የሚያሳዝን ነው የምነው መሬት ተሰጥቷል ይባላል ሊትራሊ ግን መሬቱን ኦን አርጎ ግንባ ተጀምሩ በጣም ጥቂቶች ናቸው ረጅም አመት ሲንከባለል የመጣ በርካታ ተግዳሮት አለ እሱ ነገር ክብርት ከንቲባችንንም አግኝተን እናወራለን ብለን አሳባለን እንዲሁም ፎርሜሽኑ እንዲኖሮት ነው በመጨረሻ እንደው አሁን ካለው የሰላም እጦት አንጻር እንደው ከኛ ምን ይጠብቃሉ አይ ቲንክ እሱን ያነሳሉ ነው ባያነሳ ነው ከኛ ኤክስፔክት የሚያደርጉት ቅድም አባታችንም ዶክተር ተስፋ ሲሆን አንስተዋል ከዛ የርሶን ኤክስፔክቴሽን ሰምተን እንደው በዛ ላይ ብንሰራ አሁን የተጀመሩ ነገሮች ኢትዮጵያን ባጭር ጊዜ ባጭር ጊዜ የሚቀይሩ ስራዎች ናቸው የተሰሩ ያሉት ያለው ሀሳብ እንደዛ እና። ምን ኤክስፔክት ያደርጋሉ ከኛ የሚል ለማንሳት ነው እግዚአብሔር ስልኝ በጣም አመሰግናለሁ አመሰግናለሁኝ እንግዲህ እንደ መካናይ ሳልናገር ከወጣው ጥሩ አይሆንም ግን እዚህ ያለሁት በአንድ በኩል ደግሞ ካውንስል ሆኔም ወክዬ ስለሆነ በጣም ጠበባ አይኔም በማመስገን ጊዜ ያትጨርሱ ብለው መክረውናል ትክክል ነው ነገር ግን ደግሞ እግዚአብሔር በሰው በኩል ስላደረገው ነገር እውቅና መስጠት ተገቢ ነውና በጥቅሉ ነ እግዚአብሔር የዚችን ምድር ገጽታ በሁሉም አቅጣጫ ለመቀየር ፈቃዱ ሆኖ ያንን ደግሞ እሱን ፈቃድ የሚያከናውኑ ሰዎችን ወደ ሀላፊነት ስጠራ ሰዎች ደግሞ ታዘው ያንን ሲያከናውኑ ለእግዚአብሔርም እንደገና ደግሞ ለ ፈቃዱ ለታዘዙትም ይቅና መስጠት ጥሩ ና ማመስገን እንፈልጋለሁኝ ያልተነሱ አንድ ሁለት ጉዳዮችን ብቻ ነው ማንሳት የሚፈልገው አንዱ ከትምህርት አገልግሎት ጋር እየተገናኘ ነው እንግዲህ እሶም እንደሚገነዘቡት አብያተ ክርስቲያናት ለረጅም አመታት በትምህርት አገልግሎት ከፍተኛ ተሳትፎ ነበራቸው አሁንም አላቸው ምናልባትም በአገሪቱ አሉ ከሚባሉት ስመጥር ትምህርት ቤቶች መካከል ብዙዎቹ በአብያተ ክርስቲያናት የሚተዳደሩ ነበሩ በመካከል እንግዲህ ቀደም ስል በነበረው አመራር ወይም አገዛዝ ልበል በአንድ ወቅት የቤተ ክርስቲያናት የትምህርት ተቋማት እንዲዳከሙ ተደርጎ ነበር አሁን ከቅርብ ጊዜ ወዲህ እንደገና ያንን ለማንሰራራት ጥረቶች እየተደረጉ ነው በመንግስት በኩልም ጥሩ ትብብር እያየን ነው ነገር ግን ሁለት ችግሮች አካባቢ ይታያሉ ቀደም ሲልም ሲነሱ ነበረው እንደነበረው የትምህርት አገልግሎት እንግዲህ በሀገራችን ሴኪውላር ነው የታወቀ ነው ነገር ግን ሴኪውላሪም ሆኖ እያለ አብያተ ክርስቲያናት ትምህርት ቤቶችን የሚከፍቱት ሃይማኖትን ለማስፋፋት ባይሆንም ትውልድን ግን ለመቅረጽ ጭምር ነው ትውልድን ለመቅረጽ አንዱ ትምህርት የትምህርት አገልግሎት ጥራት ያለው አገልግሎት ሆኖ ከዛ ጋር ደግሞ የሰውን ስብእና ማህበራዊ ይዘት ህይወት በሚገባው አቅጣጫ እንዲህ ለማድረግ ሃይማኖት ትምህርት ወይም ደግሞ ቢያንስ መጽሐፍ ቅዱስ ትምህርት ያስፈልጋል በሌላ የግብረ ገብ ትምህርት የሚባል አለ ናንድ ቦታ ላይ በእርግጥ በብዙ ችግር ትምህርት ቤቶቻችን ያንን ላፊነት ለማወጣት የሚያደርጓቸው ነገሮች አሉ። ዛ ዙሪያ ጥያቄዎች ከዚህ በፊትም ነበሩ አዲስ አይደለምና ናርባት አሁን መታሰብ የሚችል ነገር ካለ የምል ነው። ሁለተኛ የአብያተ ክርስቲያናት ትምህርት ቤቶች እንግዲህ የሌሎችን ብዙ አላቅም እንደ መካና ሱስ ከፍተኛ ትምህርት ቤቶች አሉን ሀይ ስኩሎች አሉን ኮሌጆችም አሉን የጤና ማሰልጠኛ ተቋማትም አሉን ከቅርብ ጊዜ ወዲህ እያጋጠመን ያለው የገቢ ግብር የሚባል ነው አብያተ ክርስቲያናት የሚሰሩት ትምህርትም ሆን የጤና አገልግሎት ማህበራዊ አገልግሎቶች ሁሉ ለህዝቡ ለህብረተሰቡ አገልግሎቱን ለማቅረብ ነው ክፍተቶች ባሉባቸው ቦታዎች ያንን ክፍተት ለመሙላት ነው ደግሞ ዛሬት የትምህርት አገልግሎት ሰፋ ባለበት ተደራሽነቱ ሰፋ ባለበት ሁኔታ ውስጥ ባልነበርንበት ጊዜ አንድ አለ የሚባል ትምህርት ቤት በአንድ አውራጃ በድሮ አባባል በአንድ ወረዳ የአብያተ ክርስቲያናት ትምህርት ቤቶች ነበሩ ከዛ በኋላ ትምህርት ቤቶች ተከፍተዋል እነዚህ አብያተ ክርስቲያናት ከሰባ ዓመታት በፊት ከሰማና አመታት በፊት ለያዟቸው መሬት ግብር እንዲከፍሉ የሚጠየቁበት ሁኔታ አጋጥሞናል ይህንን በተለያዩ ሁኔታዎች መንግስት ዘንድ እንዲደርስ አድርገናል ሁለተኛ ገቢ ግብር አለ ይባላል በትክክል ተማሪዎች ቤተሰቦች በተወሰነ ደረጃ ኮስት ሼር እንዲደረጉ እንዲያደርጉ በሚደረግበት ጊዜ ገቢ እንዳለ ይቆጠራል ገቢው በድጎማ ነው ግን ትምህርት ቤቶቹ የምተዳደሩት እና እነዚህ እነዚህ ሁኔታዎች የእሶን የት እይታ ቢያገኙ ለማለት ነው አመሰግናለሁ እኔ እንኳን ብዙ አቤቱታ የለኝም ግን አንዳንድ ጊዜ እኛ ራሳችን እንዴት እናያለን ሌሎች እንደት ያውናል የሚለው ነገር በጣም አስፈላጊ ነው ማለት አስራ ሁለት ሰላዮች ተልከው እያሱ ልኳቸው ሄዱና ሲመለሱ እኛ እንዳንበጣንን አልዋሱ ግራስ ኦፐርስ ሜንታሊቲ ይባላል እኛ ቴዎሎጂ ውስጥ እና ሁለቱ እንችላለን እግዚአብሔር ይረዳናል እንወርሳለን አሉ ያው እዚህ አገር ያለው ችግር አንዱ እኔም ይመስለኝ። የሆነ ግሩፕ ብዛነትን አይቀበልም በእናንተ ቋንቋ ልጠቀም ብዬ ነው የሃይማኖትም ይሁን የብሔር ልዩ ልዩነትን መለያየትን አላልኩም ልዩ ልዩነትን አይቀበልም አንዳንድ ግሩፕ ሌላው ደግሞ እቺ ልዩ ልዩነቱን በጣም ያሰፋል ስለዚህ ይሄ የሁሉም በሁሉም ሃይማኖት ውስጥ ያለ ጉዳይ ነው እንግዲህ አንድ መንግስት በማንም ጉልበት አይመጣምም በማንም ጉልበትም አይሄድም ለኢትዮጵያ በጉልበት የሚገኝ ሰላምም ሊኖር አይችልም ማንም ማንንም አሸንፎ በጉልበት አሸንፎ በሰላም መኖር አይችልም ስለዚህ ቅድም ከተነሳው አንጻር እኔ እንደ አንድ የሥነ መልኮት ተማሪ መማም ነው ምንድን ነው እኛ ኢትዮጵያውያኖች የሃይማኖትም ይሁን የብሔር ልዩነታችንን ተቀብለን ግን ደግሞ አብረን በሰላም በፍቅር ተስማምተን እንድንኖር ከራሳችን ጀምረን ከጥላቻ ነፃ መሆን አለብን ከቄን ፍላጎት ነፃ መሆን አለብን ጋሽ ግርማ እንዳሉት የሰላም መልእክተኞች መሆን አለብን ይሄ የሚጀምረው ግን ከራሳችን በእኛው መካከልም ችግሮች መፍታት አለብን በሞራል ልዕልናም መገለጥ አለብን ከኮራፕሽን ቀድሎኝነት ከተለያዩ አገርን ከሚያሰጥሙ ምክንያቱም ስልጣኔዎች በሙሉ በአለም ላይ የባቢሎኒም ስልጣኔ ሁሉም ስልጣኔ የወደቀው ኮራፕሽን ሲበዛል ስለዚህ በተለይ ከዚህ ከኮረፕሽን ጋር የተያዙ ጉዳዮች ከኛው ማከለ መጽዳት አለባቸው እኔ ሌላ ደግሞ የህዝብን ባህል እምነት አስተሳሰብ በየትኛውም እምነት ተቀባይነት የሌላቸውን ተግባራት ደሞ የሚያደርጉና ጥላቻ የሚዘሩ ሰዎችም እኛ ማከለም ቢሆኑ መቆጣብ ከዚህ አለባቸው እኛ በእድሜ የተማርነ ሰዎች ደግሞ እነሱን መርዳት አለብን ስለዚህ ከሌላው በላይ አስተውለንም አስበንም እንድንኖር እግዚአብሔር ያገዘን ላለው የእግዚአብሔር ጸጋና ሀይል ከእርሶ ጋር ይሁን እኛ እንግዲህ አንዱ ምንለምነው እግዚአብሔርን ነው ለሀገራችን ሰላም እኛም በግላችን የምንችለውን እናደርጋለን። ለማለት ነው አመሰግናለን በመጀመሪያ ስለተገናኘ እኔም ደስ ብሎኛል አልፎ አልፎ መገናኘትና መወያየት ጠቃሚ ነው ያስፈልጋል ሁልጊዜ ማድረግ ግን አይቻልም ግን በውይይት ደግሞ የሚገኙ ጠቃሚ ነገሮች አሉ ጠቃሚ መረጃዎችም አሉ ሀሳቦችም አሉ እና መሀል ላይ ማሰብ ጥሩ ነው እኛ ጋር ትንሽ ስለሚበዛ ባላንስ እያደረጉ መሄድ ያስፈልጋል ሁለተኛው አዲስ አበባ ላይ አየነው ስላላችሁት ጉዳይ በእኔ የሆንባችሁ አላያችሁ እዚህም አላያችሁም ባላችሁበትም አላያችሁ ነገር እየውም አይታይም የሚያሳይ ሰው ከሌለ በስተቀር አይታይም ገና በብዙ ቆሻሻ ውስጥ ጠብታ ስለሆነ አይታይም ፈልቅቆ ማየት ግን የእናንተ ጉዳይ ይሆናል ቢካዝ ከማየት ውስጥ ቢያንስ ቢያንስ ልጆቻችሁ ብዙ ትምህርት ያገኛሉ ዛሬም በሚኖራችሁ ቆይታ ራሱ የምታዩትን ቦታ አትዩ የምታዩትን ቦታ ካላያችሁት ቦታ ጋር አያይዛችሁ እዚህ ጋር እንድዶት ዶታ አለ እዚህ ጋር እዛ ጋር እንድዶት አለ ነጥላችሁ ካያችሁት ፕሮጀክት ነው አያይዛችሁ ካያችሁት ግን አገር ነውም ሚሰራ በእንደዚህ አይነት ምልከታ ማየት ብትችሉ ቸርቾቻችሁን ለመስራትም ያግዛችኋል እንዴት ነው የተለያዩ ዶቶች አገናኝተን አንድ ተለቅ ያለ ነገር ማሰብ የምንችለው የሚለውን ለማየት ያግዛችኋል በእኔ እምነት በሚቀጥሉት አራት አምስት ስድስት አመታት አፍሪካ ውስጥ በጣም ምርጡ ከተማ ነው የሚሆነው አዲስ አበባ በዛ መንገድ ነው የተሰራ ያለው ብዙ ሰው ግን አያስተውልም ለምሳሌ ሰሞኑን ለአፍሪካ ዩኒየን የመጡ ሰዎች በሙሉ በጣም ተደንቀው በጣም ተገርመው ወደ ሶስት አመት ውስጥ ብለው ሀያ ስድስት ሰው ጋር የተገናኘውት ሀያ ስድስቱም ሰው አመስግኖ ነው ቸርቾች አካባቢ ለምሳሌ ወጣቶቹ ስቴጅ ላይ በጣም ጎበዝ ናቸው ስቴጅ ያሳምራሉ እሱን ውበት እንዴት ነው ወደ ምእመኑ የሚወስዱት የሚለው ጉዳይ ከማየት የሚመጣ ጉዳይ ቸርቾች ማማር አለባቸው መሆን አለባቸው ጥያቄ የለውም ግን ማማር ያለባቸው በቴሌቪዥን የሚታየው ፓርት ብቻ ሳይሆን ሰዎች የሚቀመጡበት ፓርት መሆን አለበት ያን ለማምጣት ማየት ያግዛችኋል ሽማግሌዎቹ ተለቅ ተለቅ ያላችሁት ለእንቅስቃሴ ስለሚያግዝ ወጣቶች ደግሞ ለመማር እንዲያግዝ አንዳንዶች ደግሞ ደጋግመን አይተናል ያላችሁ ሰዎች በእኔ የሆንባችሁ አሁን ዩኒቲ ፓርክ እኔ ባስጎበኛችሁ አላያችሁትም ቢካዝ በየቀኑ ስራ አለ በየቀኑ ለውጥ አለ የሆነ ያያችሁት ፓርት አለ ያላያችሁት ደግሞ ፓርት አለ እና በየጊዜው በማየት ምርት መቅሰም ጠቃሚ ይሆናል ብዬ አስባለሁ እኛ ብልጽግና ስንል ሁለንተናዊ ብልጽግና ነው እኛ ምንለው ሁለንተና ብልጽግና የምንለው ለምንድን ነው ኢትዮጵያ ውስጥ አሁን ችግሩ ስለ ደህነት የምናውራው ከምግብ ከመጠጥ ከምናምን ጋር የሚያያዘው ጉዳይ ብቻ ነው ሰላም የምንለውም አማራ ክልል ኦሮሚያ ክልል በሚባል ማዕቀፍ ውስጥ ብቻ ነው የምንለው እኛ ብል ብልጽግና የምንለው ሰው በቁስ የሚያገኘውን ብቻ ሳይሆን በአእምሮ ረፍት የሚያገኘውንም ጭምር ነው በቤቱ የአማረ ቤት መያዝ ብቻ ሳይሆን ወጣ ብሎ የሚንቀሳቀስበት አውድ መኖሩ ማረጋገጥ ነው የኛ ፍላጎት በቁስ ብቻ አይመለስም ለምሳሌ እናንተ ብዙዎቻችሁ ስለ ኑሮ ውድነት አንስታችኋል ብልጽግና ስንል ሰዎች ቤት ያስፈልጋቸዋል ፓርክ ያስፈልጋቸዋል ትምህርት ቤት ያስፈልጋቸዋል ደግሞ ውስጣዊ ሰላምም ያስፈልጋቸዋል ያ ሙሉ ሲሆን ነው እንጂ ምግብ እያበላን በድብርት ቤዝመንት እየተኛ የሚውል ወጣት ከሆነ ምን ትርጉማል የማየት አቅም የማየት ብቃት የማየት ጸጋ ውስጥን ከማሸነፍ ጋር የሚያያዝ ነው ኢትዮጵያ ውስጥ ያለው ችግር ሰው የራሱን ድርሻ አለማወቅ ብቻ ሳይሆን ማንጸሪያ ማነጻጸሪያ የሆነ ነገር ላይ ቆሞም ንግግር አለመናገሩ ነው ለምሳሌ ሰላም በይመለከት ኢትዮጵያ ውስጥ ሰላም ችግር አለ እኛ ብዝተን ሰላም እንፈልጋለን ግን ሰዎች መጀመሪያ በሳምንት እናባራቸዋለን ይላሉ በሳምንት ሲያቅታቸው ደግሞ ሰላም ጠፋ ይላሉ ሳይንቲስቶች በአንድ ቦታ ላይ ስምንት ዝንጀሮ እና እንደዚህ ባለ ሰፋ ባለ አዳራሽ ውስጥ ያስገባሉ እነዚያ ስምንት ዝንጀሮዎች ለምርምር ነው የገቡት በአንደኛው ጫፍ ላይ ሙዝ ያንጠረጥሉና ሚበላ ቀይ ሙዝ እና ለመወጣጫ የሚሆን መሰላል ያበጃሉ ዝንጀሮዎቹ ወደ ቤት ከገቡ በኋላ የመጀመሪያው ነገር መቀመጫቸውን ማስተካከል ነው ከዚያ ቀና ሲሉ ሙዝ ያያሉ ወደ ሙዙ ለመውጣት የሚያስችል መሰላል ደግሞ እንዳለ ያያሉ ናንደኛው ዝንጀሮ ቀድሞ የነቃው ወደ መሰላሉ ጉዞ አርጎ ታች ገና መሰላሉን ሲረግጥ ከፍተኛ የሆነ የበረዶ ዝናብ ቤት ውስጥ ይፈሳል ደንግጦ ይመለሳል ይረጋጋል ይቆያል ደግሞ መሰላሉን ድጋሚ ሲሞክር ያ የበረዶ ዝናብ ይዘንባል በተደጋጋሚ ከነሱ መካከል አንዳንድ ዝንጀሮዎች ወደ መሰላሉ ሲጠጉ የሚዘንብባቸውን ቅዝቃዜና በረዶ ያስተዋሉ ዝንጀሮች ገና ወደ መሰላሉ መሄድ ሲያስብ እየደበደቡ ያስቀራሉ ከረገጠው ሙዙ ጋር ሳይደርስ በረዶ እንደሚዘንብባቸው አይተውታል በተደጋጋሚ ከተወሰነ ቀን በኋላ እነዚያ ስምንት ዝንጀሮች መሞከራ ቆሙ በዚሁ ልምምድ ሳይንቲስቶቹ ያንካዩ በኋላ ከስምንቱ አንደኛውን አወጡትና አዲስ ዝንጀሮ አስገቡ ሰባቱ ነበር አንደኛው አዲስ ያ አዲስ የነበረውን ነገር አያቅም ሙከራ ሲያደርግ በረዶ ጋር ሳይደርሱ ገና ሲሄድ ሰባቱ ደብድበው ያስቆሙታል መጀመሪያ የነበረው በረዶውን ስምንቱም አይተውታል ችግሩን አይተውታል አሁን የገባው ግን ለምንደ የደበደብ አያቅም ልክ ሲጠጋ ደብድበው ያስቆሙታል አቆመ ሙከራውን ቢኮስ ሲሞክር ስለሚደበደብ ቀጠሉና ከነበረው አሁንም አንድ አውጥተው አንድ አመጡ ሌላ አዲስ አሁን ደግሞ ቅደም የነበሩት ስድስቶቹ በረዶ የዘነበባቸው አንድ ደግሞ ሳይዘንብበት የተደበደበው ሰባት እና አዲሱ ናቸው ያሉት ስምንት በጠቅሉ ይሄ አዲሱ ሲሄድ ሰባቱም የነበሩቱ ስድስቱ ያዩት አንደኛው ያላየው ሰባቱ ደብድበው ያስቆሙታል ቆይተው ደግሞ አንደኛውን አውጥተው ሶስተኛ አስገቡ ሶስት አዲስ አምስት ነባር ማለት ነው አምስት ነባሮቹ በረዶ ያዩ ናቸው ሶስቱ አላዩ ለገባውን ሰውዬ ሁለት አዲስና አምስት ነባሮቹ ደብድበው ያስቆሙታል እንዲህ እንዲህ እያደረጉ ቀድሞ ያስገቧቸው ስምንቱን አውጥተው ስምንት አዳዲስ እንጀሮች ገቡ ስምንቱም አንዱ ሲሞክር እየደበደበ ያስቆማሉ ለምን እንደሚያስቆሙ ግን አያውቁትም ቀድሞ የነበሩት ሲሞክሩ በረዶውን ስላዩ ነው ያቆሙት እነዚኞቹ ግን ሲሞክሩ ተደብድበው ነው ያቆሙት እንጂ ማአቱን አይተው አይደለም ኤግዛክትሊ ጋሽ ግርማ እንዳሉት ብዙዎቻችሁ ስለ ኢንፍሌሽንም ስለ ሰላምም ስለ ችግርም የምታወሩት በዚያው መንፈስ ነው በዚያው መንፈስ ነው የሚነግሯችሁ አሉ በአላማ በእውቀት መስሏቸው ደግሞ የሚያራግቡ አሉ ችግሩን ለመፍታት ሳይሆን የችግሩን ድምቀት ለመናገር ስላሴ ጊዜ አንዲት የባላባት ቤተሰብ ተወርሶባቸዋል ብዙ ቦታ እና ደርግን በጣም በጣም ይጠሉታል ስለወረሰባቸው በዚያ ጊዜ ደግሞ ኢዲዩ ይባል በረሃ ገብቷል ታግሏል የታገለ ነው ይባላል ናይዲው ነገ መጣ ወዲያ መጣ ይባል ነበር እና ሴትያዋ ጠዋት ቡና ያፈሉና መንደርተኛውን ሰብሰብ አድርገው ሰማሽ ይላሉ የደርግ ሶስት መኪና ወታደር ኢዱ አይሉትም በየቀኑ ሶስት ሲያልቅ ኢዱም ሳይመጣ መንግስቱም ቀጣል? ምኞታቸውን ነበር የሚያወሩት እሳቸው ሶስት ሲሉ ሴትያዋ ወጥተው ስንት እንደሚሉ አላቅም እንደዚህ አይነት በምኞት የመስከር ነገር እኛ ውስጥ ይበዛል ሽምግልና ያሉት ፓስተር ጥሩ ሀሳብ ነው የሰላም ሚኒስትር አመራሮች ስላሉ የምትችሉትን ነገር ሞክሩ በሰላም ወደዚህ መጥቶ ሰው በሰላማዊ መንገድ ኑሮውን መምራት ፖለቲካም ይሁን እምነትም ይሁን ሌላ ጉዳይ ከፈለገ እኛ በጣም በጣም እንፈልጋለን ግን ይሆናል ወይ ብላችሁ ደግሞ በደንብ ማየት ጠቃሚ ነው እኛ እኮ ሰላም ብለን እስረኛ በገፈታን ሰላም ብለን ከውጭ ሀገር አመጣን ሰላም ብለን ሾምን ያልተመረጡ ሰዎች ሰላም ብለን ብዙ አደረግን ሰዎች ግን በራሳቸው መመዘኛ በራሳቸው እሳቤ ለነሱ ሰላም ብለው የሚያስቡት አሁን ያለው መንግስት ከሌለ ብቻ ነው እነዚህ ሰዎች ያልገባቸው እነሱም ቢመጡ የዚህ መንግስት አይነት ሀሳብ ያላቸው ሰዎች ደግሞ ነገ ሰላም ያውቃሉ ሰላም ሊፈጠር የሚችለው በከፊል ፓስተር ጻዲቁ እንዳለው መከባበር ልዩነትን ማክበር በስርዓት አብሮ መኖርን ስንፈቅድ ብቻ ነው እንጂ አንዱ ሲወጣ አንደኛው አንዱ ሲወጣ አንደኛው የክርክር ሀሳብ የሚያነሳ ከሆነ መቼም ቢሆን ኢትዮጵያ ውስጥ ሰላም አይኖርም እና እንደ ዝንጀሮዎቹ መሆን የለበን ማረጋገጥ አለበት የሚባለው ነገር አለ ወይስ የት ነው ያለው ብለን እያረጋገጥን ብንሄድ ጥሩ ነው የጋራ ቦታ የአምልኮ ቦታ ቢኖረን በጋራ ብና መልክ የሚለው ሀሳብ ጥሩ ነው መጀመሪያ አንድ ላይ መሆን ጥሩ ጅምር ነው ይሄ አንድ ላይ መሆን ግን ጅምር ነው ያንን ጅምር ማስጠበቅ ሂደት ነው ፕሮሰስ ነው መጀመሪያ አንድ ላይ ነን ጉድ ቢግኒንግ ግን ፕሮሰሱ ብር አለበት ስልጣን አለበት ምናምን አለበት ለምሳሌ በዛሬው ምርጫ ውስጥ ቀርደንና እኛ የለንበት የትኛው ወንጌላዊ ነው የሄደው የሚል ፉክክር አለበት ነገ እንሰማዋለን ሂደት ጣጣ አለበት እንደ ጅምሩ ያማር አይደለም ከዛሬ ጀምሮ እኛ እንትኖች አንድነን እንደሚባለው እንደሚባሉ አይደለም ፕሮሰሱ የሚፈትነው የሚያንጠባጥበው ነገር አለ አብሮ መስራት ያም ፕሮሰስ አልፎ መስራት ግን ስኬት ነው ውስጣችንን ብናይ ወንጌላዊያን ውስጣችንን ብናይ ነው የሚሻለው ግድ ሊሰራ የማይወድ አይብላ ብላችሁ ስታስተምሩ ብዙዎቻችሁን ሰምቻችኋሉ ግን ጋሽ ግርማ ያሉትን ስሙ ከእናንተ መካከል ስንት ሰው ነው ሌማት ብለን የዶሮ በጣም የሚያስገርም ፕሮግራም ጀምረናል ዶሮ የዛሬ ሶስት ዓመት 26 ሚሊየን ነበረ ጫጩት የምናባዛው ዘንድሮ መቶ ሚሊየን ገብተናል ኢንትሪ ርስ ማክሲመም በሚቀጥሉት አምስት ዓመታት አራት አምስት መቶ ሚሊየን እንገባለን ግን ጋሽ ግርማ እንዳሉት የንብ ቀፎ ስንቶቻችሁ አላችሁ አዎ ቦታ የላችሁም ሰምቻለሁ ውጭ አታድሩም ምችል ዶሮ ስንት አላችሁ ቨርቲካል ፋርሚንግ ስንቶቻችሁ አላችሁ እናንተ ስንቶቻችሁ አላችሁ ብዙ ሰው አላችሁ ወጣት አላችሁ ስራ የፈታ ሰው አላችሁ አስተባብራችሁ አንድ ሰዓት ሁለት ሰዓት በሳምንት በተሰሩ በቂ ሊሆን ይችላል ምን አይነት ትውልድ ነው እያመጣን ያለ ነው ነን ወይ ወንጌላውያን ነን ስራን ነው የምንሰብከው ስራን ነው የምናስተምረው ችግር አለ የተሰማ የታየ ነው የምንለው አንዳንዶቻችሁ ትልቆች ናችሁ መቆፈር አይጠበቅባችሁ ወጣት መምከር አለባችሁ እንዲሰራ ቆማችሁ ኮትኮት እዛ ጋር ትከል እዛ ጋር ማለት አለባችሁ ጽዳትን ማስተካከልን መትከልን እኛ የራሳችን በቤታችን መለማመድ አካባቢያችን ላይ ማሳየት አለብን አንዳንዶች ይሞክሩ አሉ ሁሉም ጠቅለያ ለመናገር ቦታ የለንም ቦታ ችግር አለ ብላችኋል አሜሪካ ነገር የእምነት ነጻነት አለ አንዱም ፓስተር ግን መንግስት ሄዶ ቦታ ስጠኝ አይልም ብራ ዋጥቶ በየሳምንቱ አሜሪካን ቸርች ብትሄዱ መዋጮ ነው በየሳምንቱ እዚህ ሲሆን ነው መሬት አምጣ ከመሬት በኋላ ደግሞ ግብር አልከፍልም የሚባለው ጥሩ ልምምድ አይደለም ይሄ ችግር ነው ኢትዮጵያ ውስጥ ይፈታል ብዬ አይደለም በጣም በሽታ አለ እናንተ ግን አትልመዱ እንደዚህ ነገር አንድ ጥቁር አሞራ ወደ ነጭ እርግብ ሄድና እንዴት የታደልሽ ነሽ ከከለርሽ ከማማርሽ የተነሳ ሰዎች አንቺን የሰላም ምልክት አድርገው ይወዱሻል በስዕል ያሳያሉ እኔን ግን ቁራ እያሉ ያባረራሉ አይወዱኝም እንዴት ያለው ያልታደልክ ፍጡር ነኝ ብሎ ያማራ ልክ እንደናንተ እና ነጯ እርግብ ተሳስተሃል ባለብዙ ብዙ ከለር ወፋለች ዙብት ይታያታል ሰዎች ተሰልፈው ከፍለው የሚያዋት እኔ ማን ይፈልገኛል እንኳን ሊከፍሉኝ እንኳን ሊሰልፉልኝ እኮ ሲያዩኝ ብቻ ነው እንጂ ይሁነኝ ብለው እኔን ፍለጋ አይመጡም ያቺ ግን ቤት ሰተዋት ቀለብ አቅርበውላት ተሰልፎ ያዩታል! ሂድና እሷን ጠይቃት ስትለው የአቁራ፣ ያሞራ ወደ ዙ አካባቢ ሄድና ያችን ከዛ ብዙ መልከ ብዙ አዋፍ የታደልሽ ሰዎች ተሰልፈው የሚያዩሽ ያማርሽ እኔ ያልታደልክ ፍጡር ነኝ ሲላት ተሳስተሃል እንደ የሚያሳዝን ፍጡር የለም አንተ እኮ ሁለት ክንፍ አለ በነፃነት ትበራለህ እኔ እዚህ ስረኛ አድርገውኝ የነሱ መዝናኛ ሆኜ ቦታ ጴንጤ ፕሮቴስታንት ወንጌላውያን ኢትዮጵያ ውስጥ ስራ ከጀመሩ ጀምሮ ያለው ተደምሮ እኛ የሰጠነውን አያክልም መቶም ቆዩ ሁለት መቶም ቆዩ የሚገባችሁን አግኝታችኋል ወይ ከተባለ ሁለት ፐርሰንት ቢበዛ ቢበዛ ነገር ግን አንድ ነገር አለ በፕሮቴስታንት በአጠቃላይ በክርስትና በሚባለው የስነ ምግባር መር ውስጥ አንዱ ዲሊጀንስ ነው ዲሊጀንስ ታታሪነት ነው ጠንክሮ መስራት ነው ለስጋ ያለ ክብር ባለማድከም ያልሆነ ማለት ነው ያ ታታሪነት እናንተ ውስጥ ካለ ብዙ ቸርች ነው ጀምራችሁ ያልጨረሳችሁት ብዙ ሁለተኛው ዲስፕሊን ነው አንድ ነገር መጀመር ይቻላል መጨረስ ካውንስል የሚያክል ነገር ጀምራችሁ የት ደርሳችሁ ነው እናንተ አሁን ሀገር እናግዝ የምትሉት መጨረስ ኢንስቲቱሽን መፍጠር ኢንስቲቱሽን ቀላል ነገር አይደለም ቸርች ይጀምራል አያልቅም አገልጋይ ይመጣል ይጀምራል በቃ መጣ ሲባል አያልቅም ይሄዳል ዲስፕሊን ያስፈልጋል ሶስተኛው ክሪቲካል የክርስትና ስነ መግባር ወጪ ቆጣቢነትና ከመጠን ያለፈ ኑሮ አለመለማመድ ነው ከመጠን ያለፈ ነገር ልምምድ በስተዋል በልክ እንለማመድ ከልክ ያለፈ ነገር አደገኛ ነው ወደ ቅድም ፖይንት ስመለስ ከኢትዮጵያ ኦርቶዶክስ ተዋህዶ አንድ ነገር መማር ያስፈልጋል የኢትዮጵያ ኦርቶዶክስ ተዋህዶ በየገጠሩ የምታነጻቸው ቤተክርስቲያኖች 99 እዚሁ ባለ ምእመን ሱኒና ስር ሳንቲም የተደመረ ተዋቶ የሚሰራ ስራ ኬትም ይመጣ አይደለም ረጂ የሚባል ሌላ ፎርስ የለም ኢትዮጵያ ድሃ ከሆነች ለኦርቶዶክሱ ናት ለእናንተ ብቻ ለም ድሃ ምትሆ ዛሬ በከተማ ብቻ በከተማ 167 በጣም ትላልቅ ቸርቾች ኦርቶዶክስ ትገነባለች አዞፍ ኮሚትድ በሆኑ ፐርፐዙን ባመኑ አላማውን ባመኑ ሰዎች ኮንቲኒየስ ሰፖርት ነው ያ የሚሰራው። ያን ፕሮቴስታንቶች መማር ብንችል ጥሩ ነው መስጠት ከራስ በላይ መሻገር መሰብሰብ ብቻ ሳይሆን ማካፈል ብንለምድ አብዛኛው ችግር ይፈታል አስባሉ። እንዲሁም ሌላው መታወቅ ያለበት ነገር ይሄ አሁን ያለው መንግስት አንደኛ የፕሮቴስታንት መንግስት አይደለም የኢትዮጵያ መንግስት ነው 14.5 ሚሊዮን አባል ያለው ብዙ እስላሞች ብዙ ኦርቶዶክሶች ብዙ ጴንጤዎች ብዙ የማያምኑ ሰዎች ያሉበት ነው ለምሳሌ ፓርቲያችንን እኔ እናንተ አካባቢ ነኝ ምክትል ኦርቶዶክስ ናቸው ሌላው ምክትሌ ሙስሊም ናቸው በጋራ ነው ፖሊሲ የምናወጣው የተለየ ባለቤት ለመሆን ማትሞክሩ የተለየ ደጋፊ ነንም አትበሉ ከእናንተ ውስጥ እንደ ዜጋ ይሄ ራይ ይጠቅመኛል ይፈለገናል ያልፈለገናል መብቱ ነው እንደዛ ብሎ የሚያስቡ ሰዎችም ትክክል አይደሉ በእምነት ቦታ ላይ የፖለቲካ አመራሪዎች ሲገኙ እንደ ምእመን ነው መሆን ያለባቸው እንጂ እንደ ለመዱት መድረክ የሚሻሙበትና ዲስኩር የሚያደርጉበት ከሆነ ይበላሻል የሄዱ ዲስኩር የሚያደርጉ ፖለቲከኞች ያ መድረክ ለነሱ የተገባ አይደለም አይመጥኑትም መድረኩን ራሱ እዚህ ጋር እንደምናገረው ሁሉ አንተ ጋር ስመጣ አንተ ነ የሚገባ የተቀባ ሁለዛ እንጂ አይደለም በሄድኩበት ሁሉ በአል ባለበት ሁሉ የበአሉን መድረክ ወስዶ እንትን ማለት ጥሩ ልምምድ አይደለም ለዛ መድረክ ክብር ከማጣት የመጣ እነዚህን ጉዳዮች እንደመረብ ብታስቡባቸው ጥሩ ነው እናንተ ለምሳሌ ሚዲያ ሚዲያ እንኳን ለቸርቾች ለመንግስት አስቸጋሪ ነገር ነው አሁን በጣም ብዙ ሚዲያ ነው ያላችሁ የእሳቸው ሚዲያ በሚፈጥረው ስህተት እሳቸው ይናድራሉ። ይሄ ሚዲያ በጴንጤ ስም ይላሉ የስህተት ትምህርት ሊሆን ይችላል ያነጋገር ዘይ ሊሆን ይችላል ሌሎችን መዝለፍ ሊሆን ይችላል በጋራም ስለምትወቀሱ ስለምትሰደቡ አትወዱትም ግን ሚዲያ መሆን የነበረበት ልክ እንደ ካውንስሉ የሚዲያ ካውንስል ያስፈልጋል ያ የሚዲያ ካውንስል ለማዝ አይደለም ኮድ ኦፍ ኮንዳክት ያዘጋጃል እርስ በርስ ይተራረማል ያንተ ውድቀት እኛንም ያጠፋናል ይላል እንጂ ሰውየው ስለከፈለ ኤርታይም የግሉማት አይደለም ኤርታይም የከፈለው እንጂ የሚረጨው መርዝ ሁላችሁንም ይነካል ዲሞክራሲ ነው ነፃ ነው ሲባል እንዴት ነው የምናስተዳድረው ነፃነቱን ብለን ካላሰብን በስተቀረ ገንዘብ ያለው ቲቪ ያለው ራሱን ፓስተር ያለ ሰው እንደፈለገ የሚናገርና ወንጌላውያን ሲባሉ የሚባል ከሆነ ችግር ነው አፋር አላባ ስልጤ ኦሮሚያ ከመዘጋት ጋር ተያይዞ ያለውን የሰላም ሚኒስቴር እዚህ ስላለ የአንተ ስራ ነው የዘጋጁትን ቸርቾች በአስቸኳይ ክፈቱ ብለን ንገራቸው ከትምህርት ጥራት ጋር ቄስ ያነሳው እዛ ውስጥ ጊዜ አላባክንም ግን ቄስ እንደምታውቀው 3 ሺህ ገደማ ኪንደን ጋርደን ገንብተን ባለፉት አምስት ዓመታት አንድም ዩኒቨርሲቲ ያልገነባ ነው ኮንሽስነን እዛ ዝም ብሎ እንደሆነ ገብቶናል ታች ካልሰራን በስተቀረ ላይ ዋጋ የለውም በሚል ነው ነገር ግን ሰላሳ ሺህ የገነባ መንግስት አንዲት ዩኒቨርስቲ ፋካልቲ ብራንች ኮሌጅ ስላልከፈተ ስራ የሰራ የማይመሳቸው ሰዎች አሉ መሰረቱ ላይ ስለሆነ ብለሽቱ አብዛኛው ስራ የሚሰራው ታች ነው ይሄ ደግሞ ውጤቱ የሚታየው ወደፊት ነው የትምህርት ስርዓት አንተም እንደምታውቀው ታች ካልተሰራ ላይ ሊቃና አይችልም ግብር መገበር ታክስ መክፈል ያስፈልጋል መክፈል አለባችሁ መጸለ ያለብህ አንተ ወደ ታክስ ከፋይነት እንድትሸጋገሩ ነው ወደዛ ነው ሳቢያችን ማድረግ ያለበት መርዳትም ዝግጁ መሆን አለባችሁ ኢንፍሌሽን እውነት ነው ችግር አለ ግን እናጋራ ግን እንስራ ሌላ መፍት ኮ የለውም ለዚህ እኮ ነው ስንዴ የምናመርተው ስንዴ እኮ ኢትዮጵያ ያመረተችው በዚህ አመት ብቻ በበጋ መቶ ሀያ ሚሊዮን ኩንታል ነው ክረምት አይደለም በጋ ግን ያመረተና ገንዘብ የያዘ ሰው አከማችቶት አልሸጥም ካለ ምችም እዚህ ሀገር በግድ ሽጣ አይባልን ታውቃላችሁ የማምረትም የማካፈል ልምምድ ካልፈጠር ነው በስተቀረ ማካፈል ከሌለ በስተቀረ ግሪድ ካለ ግለሰቦች ይሰበስባሉ ብዙ ደሞ ደግሞ ይቸግራሉ ያን ደግሞ በየቤታችን በማካፈል መለማመድ አለብን እኛ እርግጠኛ ሆኝ የምነግራችሁ ስንዴ በሚቀጥሉ አመት አሁን ካመረት ነው በብዙ ጥፍ እንበልጣለን ጥያቄ የለውም ጥሩ እየያዝን ስለሆነ ሌማት ላይ ጋሽ ግርማም እንዳነሱት ዶሮ እንቁላል ወተት ስጋ እነዚህ በየአመቱ በከፍተኛ ደረጃ እያደጉ ስለሚሄዱ አንድ ቴብል ላይ ደግሞ ከካርቦሃይድሬት ና ከፕሮቲን ወተት እርጎ ስጋ ዳቦ እንቁላል ካለ ቴብሉ ሞላ ማለት ነው ይሄ ይመጣል ኢትዮጵያ ውስጥ ግን ይህም ቢመጣ የሚደፉ አሉ ሚራቡ አሉ ያን ደሞ በጋራ ካልሰራን በስተቀረ ብቻችን ልንሰራው አንችልም አሁንም የሚደፉ በጣም ብዙ ናቸው ሚደፉ እና ሚራበውን ማስተካከል የሁላችን ሚና መሆን አለበት እኛ አርያ ለመሆን እየሞከር ነው የምናገኛትን ማንኛውም የምናገኘውን ነገር ለማካፈል እሞክራለን አቅም በፈቀደ መጠን ያለን እናጋራለን ያለንን ጊዜ የምናጋራለን ያን ሰው አይቶ እንዲማር ነው እንጂ እኛ በምናጋራው የኢትዮጵያን ችግር እንፈታለን ብለን እኳ አይደለም እኛን አይቶ ሰው ያ እንዲከተል ያን በማድረግ ምትሉትን ችግሮች እየቀነስ መሄድ እንችላለን ፍትህ ችግር አለ ያውት ወንድሜ እውነት ነው ችግር አለ በጣም ወይ በገንዘብ ወይ በዘር ወይ በእምነት አንዳንዴም እንዲሁ ሰው ጠልቶ ሰውን ፍትህ ያዛባል ይሄን ደረጃ በደረጃ በሪፎርም እየቀነስን የምንሄድበትን ነገር ማየት እሱን በተወሰነ ደረጃ ሚኒመም ስታንዳርድ የመንግስት ለማድረግ ጥረቶች መደረግ ይኖርባቸዋል ቦታ በሚመለከት በቅርቡ ተናግረንበታል ፕሮቴስታንቶች እንደ ፕሮቴስታንት ሳይሆን እንደ ዜጋ እንደ ዜጋ መቀበርም ማምለክም የማምለኪያ ቦታም እንደ ማንኛውም ሰው ይገባቸዋል ካላዋጅ ነው የተወረስ ነው ያሉት ቄስም አንድ ሁለት ሰዎች ተሳስታቸዋል የተወረሳችሁት በአዋጅ ነው አሁን ሰው ወክያለው ያለው ከፕራ ኦፊስ ይጠናል ይሄ የተወረሰ የምትሉት ሁሉን መመለስ መቻላችን እርግጠኛ አደለሁም አንዳንዱ ብዙ ርቀት ስለሄደ የተወሰኑትን ግን ማየታችን አይቀርም ከተጠና በኋላ እናንተ መረጃ ስጧቸው ከተጠና በኋላ እናያለን የተቋማት እውቅና ላይ እርግጠኛ አደለውም ሰላም ሚኒስቴር መፍቀዱን አደራ በምድር አደራ በሰማይ ሰላም ሚኒስትሮች ፍቃድ እንዳትሰጡ ፍቃድ ስናቋቁም በአዋጅ ስልጣን ሰተናቸዋል የካውንስሉ ስራ ነው ስለዚህ እንደሌለ ነው የማቀው ካለ ይቁም ካለ ግን ማስቆም የእናንተ ጉዳይ ነው ቄስ ደረጀ አትችሉ ማለት አለባችሁ ሰላም ሚኒስቴርን አትችልም ምን አውቀ ነው የምሰጠው አንተ ብላችሁ መከልከል አለባችሁ እንግዲህ ከሞላ ጎደል የመሬት እና ቦታ ጥያቄያችሁን እንዳልኩት ነው እስካሁን ካለው የተወሰነ ተመልሶላችኋል ብዙ ይቀራችኋል እሱን ወደፊት እያየን ደረጃ በደረጃ እንመልሳለን ግን መታወቂያ ያለበት ነገር እኔ እኔጋ ስትመጡ የፌዴራል መንግስት መሬት ኦን አያደረግ ለምሳሌ አዲስ አበባ የአዲስ አበባ የሚያስተዳድረው ኦሮሚያ ኦሮሚያን የሚያስተዳድረው ፌዴራል መንግስት ማየት የለውም እንጂ ቦታ ስለሌለን ቀጥታ ቦታ ስጡ ማለት አንችልም በእኛ አስተራር ግን ቁጥሩ ሰላሳ ሚሆን 20 ለሚያመልክ ሰው በየሰፈሩ ለኦርቶዶክሱም ለሙስሊሙም ለፕሮቴስታንቱም በቂ ቦታ በቂ እንኳን ባይባልም ቦታ መስጠት መርህ ነው እየተደረገ ይመስለኛል በየቦታው እንዳላችሁት ደግሞ ኦብስታክል ሲኖራሉ እነሱን እያየን እያየን እንፈታለን እናንተም ደግሞ የጀመራችሁትን ጨርሱ በየቦታ ጀምራችሁ ጀምራችሁ የቆመ ነገር ስላለ ጨርሱ ተጋገዙ ተጋገዙ እኮ ችግር የለውም እናንተ ብትተጋገዙ የጀመሩትን ብታስጨርሱ ሌላው የሚጀምር ሰውም አጋዥ እንዳለው ያስባል በመጨረሻ ኢትዮጵያ ውስጥ ምንም ጥርጥር የለውም ሲግኒፊካንት የሆነ ለውጥ እየመጣ ነው እና እግዚአብሔር መልካም ነው መልካም ነገር እያደረገ ነው ሰላሙ ነው